ከዛ ባለፈ ደግሞ በስነ ምግባር ምስጉን የሚባል ነው። ነገር ግን ይሄንን የመከላኪያ ወይንም የመቻል ቡድንን እንግዲህ አግባብቶ የመምራቱ ነገር ገና የሚቀረው ይመስላል። አዎ፣ በቅዱስ ጊዮርጊስ እንግዲህ በርካታ ክብሮችን ያሳካ ተጫዋች እንደሆነ እናስታውሳለን። ምንተስኖ ታዳነ በጣም ከማዕዘን የሚሻሙ እንደዚሁ ከመስመር ላይ የሚሻሙ ኳሶችን በግንባሩ በመግጨትና በመጠቀም የሚታወቅ ነው። እንደዚሁም ደግሞ አመለሸጋና ቡድንን በመምራት ረገድ ተመሰከረለት ተጫዋች ነው። ጥሩ የሚባል ጊዜን አሳልፏል በኢትዮጵያ እግር ኳስ። ከዚህ በፊት ለኢትዮጵያ ብሔራዊ ቡድንም የመመረጥ እድል እንደነበረው እናስታውሳለን። አሁን ጥሩ ሙከራ፣ ጥፋት፣ የፍጹም ቅጣት ምት፣ የፍጹም ቅጣት ምት ተሾመ ብላቸው ላይ ስራው ጥፋት ተከትሎ ሚገርም ነው። ተመስገን ተስፋዬ በተለያዩ የጨዋታ አጋጣሚዎች እንደተመለከት ነው ጫን ብሎ ጉልበት የተቀላቀለበትን የጨዋታ ስታይል አድርጎ ሲከላከል ተመልክተነዋል። አሁን ግን ዋጋ አስከፍሎታል። አዎ፣ ጥፋት ተሰርቷል። የመድን በጥሩ ሁኔታ ነበረ ማይነስ ያደረገው። ነገር ግን አዎ፣ ተካሊ ደጀኒ ነው ተካሊ ደጀኒና ጥፋቱን የሰራው ተመስገን ተስፋዬ 16 ቁጥሩ ተመስገን ተስፋዬ እና ተካሊ ደጀኔ ጥፋት መስራታቸውን ተከትሎ ሚኒል ወንድሙ የፍጹም ቅጣት ምቱን ሊመታ ነው። ባለቀ ሰዓት የተገኘ የፍጹም ቅጣት ምት ነው። ሚኒል ወንድሙ ከዚህ በፊትም በተለያዩ ክለቦች በፍጹም ምት መችነት እናውቀዋለን። ሚኒል ወንድሙ የፍጹም ቅጣት ምቱን አስቆጠረ። ሚኒል ወንድሙ በሚገባ ተረጋግቶ የፍጹም ቅጣት ምቱን 44ኛው ደቂቃ ከመረብ ላይ ማሳረፍ ችሏል። መከላከያ መጀመሪያውን 45 በአንዳቻ ውጤት የሚያጠናቅቅበትን እድል አስፍቶ ወጥቷል ማለት ይቻላል። ሚኒል ወንድሙ ከዚህ በፊት በተለያዩ ክለቦች በመከላከያ በወላይታ ዲቻ የሚገኙ የፍጹም ቅጣት